ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾች እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ነኝ ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው እንደዚህ የምታዩት በጣም ቆንጆ ሳንዱች እንሰራለን። ሙሉ ቪዲዮ እንድትከታተሉኝ ጋብዛለሁ። መልካም ቆይታ። እዚህ ጋር 7 እንቁላል ጥጅ አለውኝ። 10 ደቂቃ ነው ያበሰልኩት። ከአስር ደቂቃ በኋላ ቀዝቃዛ ውሃ ውስጥ ጨምሬው ልጬው ተመልሼ መጥቻለሁኝ። ያው ቪዲዮን አጠር ለማድረግ ነው። ከዛ የውስጡን ቢጫውን ፓርት እና ነጩን ፓርት በዚህ መልክ እለየዋለሁኝ። ከዛ በዚህ መልክ ከለየሁት በኋላ ነጩን የእንቁላል ፓርት በዚህ መልክ እንከትፈዋለን። ደቀቅ አድርገን እንከትፈዋለን። በደንብ በማሽንም መጠቀም ይቻላል። ያው ብዙውን ጊዜ ስለማይፈጅ ብዬ ነው ዛሬ በእጅ ማሳያችሁ። ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁኝ። እንዲሁም ገንቢ አስተያየት እየሰጣችሁ ቪዲዮን ሼር እያደረጋችሁ ላይክ እያደረጋችሁ ለምታበረታቱኝ ዩቱበር እህቶቼ እንዲሁም ተመልካቾቼ የከበረ ምስጋናዬን በዚህ አጋጣሚ አቀርባለሁ። አሁንም ድጋፋችሁ አይለየኝ። በዚህ መልክ እንግዲህ በደንብ አድርጌ ከትፈዋለሁ። እንደቀቅ አድርጌ ዛሬ የምንሰራው የእንቁላል ሳንዱች ነው። ምናልባት በዚህ መልክ ካልሞከራችሁት ሞክሩት፣ ትወዱታላችሁ። ለቁርስም፣ ለራትም፣ ለምሳም እንዲሁም ፓክ ላንች አይዲያ ይሆናል ብዬ አስባለሁኝ። ጊዜ በማይኖረን ሰዓት በዚህ መልኩ ሰርተን ወደ ስራም ስንሄድ ይዘነው መሄድ እንችላለን። ለልጆችም ይሆናል። ከዛ ቢጫውን ፓርት በሹካ በዚህ መልክ አፈርሰዋለሁኝ። በደንብ አድርጌ እንደዚህ እንደዚህ እስከሚሆን ድረስ ካፈረስኩት በኋላ እዚህ ጋር ኢንግሊሽ ሙስታርድ አለኝ፣ ሰናፍጭ፣ እንዲሁም ደግሞ ማዮኔዝ 1 የሻይ ማንኪያ ሰናፍጭ፣ 2 የሾርባ ማንኪያ ማዮኔዝን ያደረግኩት። ከዛ የሩብ ሩብ የሚሆን ጨው፣ ትንሽ ጨው ባትጨምሩም ችግር የለውም። እንዲሁም ብላክ ፔፐር፣ ፍሬሽ ቁንዶ በርበሬ። ከዛ እነዚህን በደንብ አድርገን እናዋህደዋለን። ልክ እንደዚህ ካዋህድነው በኋላ ከትፈን ያዘጋጀነውን የነጩን ፓርት ወደዛው ወደ አቀላቀል ነው እንገለብጠዋለን። ወደ ሳህኑ ገልብጠን 1 የሾርባ ማንኪያ ማዮኔዝ ጨምር ያለውኝ። ከዛ በደንብ አድርገን ይሄንን እናቀላቀለዋለን። በጣም ነው የሚጣፍጠው። በዚህ መልክ ካልሞከራችሁት እውነት ትወዱታላችሁ፣ ሞክሩት። አሁን ይኸው በዚህ መልክ አቀላቅየዋለሁ። ሳንድሹን እንሰራለን። እዚህ ጋር እንግዲህ እኔ ለቶስት የሚሆን ዳቦ፣ ማንኛውም አይነት ዳቦ ይሆናል። የማሳያችሁ በሁለት አይነት ነው፣ በብራውኑ እና በዚህኛው ነው። አንደኛውን ይሄንን የገበታ ቅቤ እቀባዋለሁኝ። ይሄ ኦፕሽናል ነው፣ አለመቀባትም ይቻላል። ስፕሬድ እናደርገዋለን ትንሽ። ከዛ ያዘጋጀነውን እንቁላል በዚህ መልክ እናደርጋለን። እኔ 7ቱን እንቁላል የተጠቀምኩት ለሁለት ሳንዶች ነው፣ ምክንያቱም አነስተኛ ስለሆነ ለሁለት ሳንዶች ነው። ትላልቅ የሚሆን ከሆነ ከዛም 6ም ሊበቃችሁ ይችላል፣ ወይ ደግሞ እንደ ቤተሰባችሁ ብዛት አይታችሁ በዛም አነስም አድርጋችሁ መጠቀም ትችላላችሁ። ከዛ በዚህ መልክ ይበቃዋል ብዬ እኩል ለኩን ያካፈልኩት ያዘጋጀሁትን ያቀላቀልኩትን እንቁላል በዚህ መልክ ከላይ ጫን ጫን አድርጌዋለሁኝ እንዳያችሁት። ከዛ ይሄንን ወደ ሌላኛው ሳህን አድርግና በብራውኑ ደግሞ እንሰራለን። የብራውኑን ስሰራ ምንም አይነት ቅቤ አላደረግኩም፣ እንደነገርኳችሁ ኦፕሽናል ነው። ከዛ ሙሉ ለሙሉ አደርገዋለሁኝ። በዚህ መልክ እኩል ሌብል ካረኩት በኋላ የላይኛውን ዳቦ ደበርብበታለሁኝ። ከዛ በኋላ መጀመሪያ ደግሞ የሰራሁትን ዳቦ ከላይ ደርበዋለሁኝ። ፍሪጅ ውስጥ አስቀምጠዋለሁኝ ሻይ እስከማዘጋጅ ቢያንስ ለ10 ደቂቃ ለ15 20 ደቂቃ ቢቀመጥ ቀዝቅዞ ሲበላ በጣም ነው የሚጣፍጠው።
ያው እንግዲህ ከ20 ደቂቃ በኋላ ተመልሼ መጥቻለሁ። ዳቦ መቁረጫ ቢላ በዚህ መልክ ቆርጬዋለሁ። በጣም ነው የሚጣፍጠው። ከዚህ በፊት በዚህ መልክ ምናልባት ካልሞከራችሁት ሞክሩት። በጣም የሚያምር ለአይን ራሱ ደስ የሚል የሳንዶች አሰራር ነው ዛሬ ሼር ያደረኳችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከዚህ ሰዓት ድረስ ጊዜያችሁን ሰጥታችሁኝ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሌሎች ጋር እንዲደርስ ሼር በማድረግ አሁንም ድጋፋችሁ አይለየኝ። ይኸው በጣም ነው የሚጣፍጠው። በእውነት ሰርታችሁ ሞክሩት። ቅዝቅዝ ብሎ ሲበላ በጣም ቆንጆ ነው። ያው ሪከመንድ ማድረጋችሁ ፍሪጅ ውስጥ ለተወሰነ ሰዓት አስቀምጦት፣ ከዛ በተረፈ በጣም የሚጣፍጥ ሳንድዊች ነው ዛሬ ሼር ያረኳችሁ። ለዛሬ ያለኝ ይሄ ነው። በሌላ በአዲስ ቪዲዮ እስከምንገናኝ እዚህ ጋር በቃ ሰላም ሁኑልኝ።